በማለዳ የተሰባሰቡት የደቡብ ክልል የከምባታ ጠምባሮ ዞን ነዋሪዎች በዱራሚ ከተማ ለጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። በዱራሚ ከተማ ስቴዲየም በነበረው ቆይታም የዞኑ መገለጫ የሆነ ባህላዊ ስነ ስርዓት ለጠቅላይ ሚኒስትር አብይ ቀርቦላቸዋል። የከምባታ ጠምባሮ ዞን ነዋሪዎች ሁሉንም በእኩል የሚመለከቱና እንግዶቻቸውን ቤተኛ ማድረግ የሚችሉ መሆናቸውን የተቀሰው ጠቅላይ ሚኒስትር አብይ ይህም ሁሉም ዜጋ ባለቤት የሚሆንበት ሀገር ለመፍጠር በሚደረገው ጥረት ምሳሌ መሆን የሚችል ነው ብለዋል። ማንም ወደ ከምባታ ጠምባሮ መጥቶ ባዕድነት አይሰማውም። የሌሎች ሰዎች መኖር ለከምባታ ተጨማሪ ባህል፣ ተጨማሪ እሴት፣ ተጨማሪ እውቀት፣ ተጨማሪ ሀብት ነው። ኢትዮጵያ ውስጥ ሁሉም ቤተኛ የሚሆንበት፣ ሁሉም በአንድነት የሚኖርባት፣ ሁሉም የየራሱን ማንነት ይዞ ግን ሌላ ደግሞ የጋራ ማንነት የሚገነባበት፣ ማንም መጥቶ የሚጠጋበት፣ ለሁሉም መብት መከበር ሁሉም ፈቅዶ የሚሰራበት፣ ከአንድነት ትልቅነት እንደሚፈጠር የሚያምን ህዝብ እንዲሆን ነው። ለሰውነት ክብር መስጠት ይገባል። ይህ ደግሞ የከምባታ ጠምባሮች መገለጫ ነው ብለዋል ጠቅላይ ሚኒስትሩ። ከምባታዎች፣ ጠምባሮች ሰው ሰው የሆነው በሌሎች ሰዎች ምክንያት ነው የሚል ጽኑ እምነት አላቸው። ይህ እምነታቸው ነው ብዙ ኢትዮጵያውያን ወደ ከምባታ እንዲመጡ ያስገደዳቸው። ከምባታዎችም በመላው ኢትዮጵያ ተሰማርተው እንዲኖሩ እንዲህ ያደረጋቸው በሰው ላይ ያላቸው ጽኑ እምነት ነው። ጉልበተኛ መሆን፣ ባለጊዜ መሆን አያስፈልግም። የሚያስፈልገው ሰው መሆን ነው። ለግለሰብ ማህበረሰብ፣ ለማህበረሰብ ሀገር ያስፈልጋል ያሉት ጠቅላይ ሚኒስትሩ የከምባታ ጠምባሮችን አባባል ዋቢ አድርገዋል። ማህበረሰብ ሲሞት ግለሰብ ይሞታል በሚለውና ያንተ መብት እንዲከበር የሌላውን አክብር በሚለው በከምባታ ጠምባሮ የደረጀ እሳቤ ውስጥ ታላቅ ሀገር መመስረት ጥቅሙ ለሁላችን እንደሆነ መገንዘብ ይቻላል። ታላቅ ሀገር ሳትኖር ታላቅ ሕዝብ አይኖርምና ግለሰብ ማህበረሰብን አያፍርስ እንደተባለ ሁሉ ማህበረሰብም ሀገርን ማፍረስ የለበትም። ለግለሰብ ማህበረሰብ፣ ለማህበረሰቦች ደግሞ ሀገር ታስፈልጋለች። ከምባታዎች ማህበረሰብ ሲሞት ግለሰብ ይሞታል እንዳሉት ብልጽግና ደግሞ ሀገር ስትሞት ማህበረሰቦች ይሞታሉ። ሀገር ስትሞት ብሔሮች ይረሳሉ። እንዳንሞት እንዳንጠፋ ኢትዮጵያን መጠበቅና ማበልጸግ ከሁላችን የሚጠበቅ ቀዳሚ ተግባር ሊሆን ይገባል። ኢትዮጵያን በሁሉም መስክ ስኬታማ ማድረግ አሁን ያለው ትውልድ ኃላፊነት መሆኑን የጠቆሙት ጠቅላይ ሚኒስትር አብይ የከምባታ ጠምባሮ አባቶችና እናቶች ለሀገራቸው የከፈሉትን መስዋዕትነት ማሰብ ያስፈልጋል ብለዋል። ኢትዮጵያን አባቶቻችሁ በደማቸው ሰሜን ድረስ ምስራቅ ድረስ በግቤ በረሃም ለዓመታት ታግለው በደማቸው ያስከበሯትን እቺን ድንቅ አገር ማስቀጠልና ወደሚገባት ከፍታ ማውጣት የኔና የናንተ ቀዳሚ ተግባር ይሆናል። ጠቅላይ ሚኒስትሩ በስቴዲየም ከነበራቸው ቆይታ በኋላ ከተለያዩ የህብረተሰብ ክፍሎች ጋር ቆይታ አድርገዋል።